እንታረቅ በልጾም በዋይታ በለቅሶ ንውደቅ ልብሳችን አይደል ልባችን ንቅደድ ያኔ ምረናል ኢየሱስ ያገኝ ይጸጸት ልብ ምህረት ከህይወት ይሻላል ኢትዮጵያን ይቅርታ ያሻታል ዘንበልበል አዘገይቶሎና ወድቀናል እኛም ለንስሃ ምህረት ከህይወት ይሻላል ኢትዮጵያን ይቅርታ ያሻታል ዘንበልበል አዘገይቶሎና ወድቀናል እኛም ለንስሃ ሰላም
ተስፋ አደርጋለሁ ምህረት ከህይወት ይሻላል ኢትዮጵያን ይቅርታ ያሻታል ዘንበልበል አዘገይ ቶሎና ወድቀናል እኛም ለንስራ ምህረት ከህይወት ይሻላል ኢትዮጵያን ይቅርታ ያሻታል ዘንበልበል አዘገይ ቶሎና ወድቀናል እኛም ለንስራ ምህረት ከህይወት ይሻላል ኢትዮጵያን ይቅርታ ያሻታል ዘንበልበል አዘገይ ቶሎና ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔርን ቃል ዛሬ ከሉቃስ ወንጌል ምዕራፍ 18 ላይ ከቁጥር 1 ጀምሮ እስከ ቁጥር 7 ድረስ በማንበብ እግዚአብሔርን ቃል አብረን እንካፈላለን። በጌታ በኢየሱስ ክርስቶስ ስም እግዚአብሔርን ቃል አነባለሁ። ሳይታክቱም ዘወትር ሊጸልዩ እንዲገባቸው የሚል ምሳሌን ነገራቸው። እንዲህም ሲል ባንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፈር አንድ ዳኛ ነበረ። በዚያችም ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባለጋራዬ ፍረድልኝ ትለው ነበረ። አያሌ ቀንም አልወደደም። ከዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር የች መበለት ስለምታደክመኝ ሁሉ ጊዜም እየመጣች እንዳታውከኝ እፈርድላታለሁ አለ። ጌታም አለ አመጸኛው ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸው ምርጦቹ አይፈርድላቸውምን? አላችኋለሁ ፈጥኖ ይፈርድላቸዋል። እንጸልያለን እግዚአብሔር ቃሉን በረከት እንዲገልጥልን። ዘላለማዊና ኃያል ቅዱስ በገናናው ዙፋንህ ላይ ለዘላለም ጸንተህ የምትኖር ልዑል እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ የዚህን ቃል ደጅ እንድትከፍትልን ፍቺውንም እንድታበራልን በጌታ በኢየሱስ ክርስቶስ ስም አባ አባት ሆይ እንለምናሃለን። የቃሉ ፍቺ ረድኤቱ ይገለጥልን በጌታ በኢየሱስ ክርስቶስ ስም አሜን። በዚህ ባነበብኩት ክፍል ላይ ጌታ ኢየሱስ ክርስቶስ ስለ ጸሎት ያስተማረበት ቦታ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ በወንጌላት ላይ ለጸሎት በብዙ ያገልግሎቱ ስፍራ ለጸሎት ቅድሚያ ሲሰጥ እንመለከታለን። ጸሎትን ያስተምራቸዋል፣ ደቀመዛሙርቱን አብሯቸው ይጸልያል፣ እንዴት እንደሚጸልዩ ያስተምራቸዋል። የጸሎትን ምስጢርና በረከት ደግሞ በሕይወቱ ያሳያቸው ነበር። ስለዚህ ጌታ ኢየሱስ ክርስቶስ በጸሎት ውስጥ ያለውን ኃይል ዛሬ የምንካፈለው ቃል ርዕሱ የጸሎት ኃይል የሚል ነው። በጸሎት ውስጥ ኃይል አለ። ነገር ግን ይሄንን የጸሎት ውስጥ ያለውን ኃይል በምን አይነት ነው የምናወጣው? እንዴት ነው የምንለማመደው? እንዴት ነው የምንጸልየው? መቼ ነው የምንጸልየው? በምን አይነት ሁኔታ ነው የምንጸልየው? ይሄንን ሁሉ በእግዚአብሔር ቃል ላይ የሰራዊት ጌታ ልዑል እግዚአብሔር አስቀምጦልናል። እንግዲህ
የጸሎትን በረከትና በጥልቀት በውስጡ ያለው ረድኤ ስንመለከት በኢየሱስ ክርስቶስ በስጋው ወራት በምድር ላይ በነበረበት ጊዜ ለጸሎት ይሰጥ የነበረውን ስፍራ ጸሎትን እንዴት ያስቀድም እንደነበረ በብዙ የወንጌላት ክፍል ላይ እንመለከታለን። ስለዚህ አሁን በዚህ ስፍራ ላይ ሳይታክቱ ሊጸልዩ እንደሚገባቸው ነው እየነገራቸው ያለው። ይሄ ትምህርት ጌታችን ኢየሱስ ክርስቶስ ስለ ጸሎት ያስተማረበት ቦታ ነው። ሳይታክቱ ማለት ጸሎት በውስጡ ያለውን በረከትና ምስጢር ኃይል እግዚአብሔር ያስቀመጠውን ደግሞ በዚህ ውስጥ ለተውልድ ለአገር ለሰው ዘር ሁሉ እግዚአብሔር ያስቀመጠውን በረከት እንድንለማመድና እንድናውቅ የሚያደርገን ኢየሱስ ክርስቶስ በጸሎት ውስጥ የሚያስተምረው ትምህርት ውስጥ የገለጠውን ምስጢር መመልከት እግዚአብሔር መንፈስ ቅዱስ ከረዳን ነው። ስለዚህ ሳይታክቱ ማለት የጸሎት ምስጢር ካልገባን ያታክተናል። ጸሎትን እንደ አንድ እዳ ወይም እንደ አንድ ሸክም ወይም እንደ አንድ አታካች ነገር ነው የምንመለከተው። ሲገባን ስንረዳ ግን የጸሎት ህይወታችን እያደገ ይመጣል። ጸሎት የሚባለውን ምስጢር ከእግዚአብሔር መንፈስ ከቅዱሳን መጽሐፍትና ከመጽሐፍ ቅዱስ ደግሞ መረዳት እንችላለን ማለት ነው። ጸሎት ለምንድን ነው የሚያታክተው? ለምንድን ነው ሳይታክቱ እንዲጸልዩ የነገራቸው? አታካች እንደሆነ ለምን ነገራቸው? ጸሎት በመጀመሪያ እንድንጸልይ እግዚአብሔር እንደሚፈልግ ሁሉ እንዳንጸልይ የሚፈልግ የዚህ የጨለማው ኃይል ይለዋል መጽሐፍ ቅዱስ። ሰይጣን ዲያብሎስና የሚያሰማራቸው አጋንንቶች ጸሎት እንድንጸልይ አይፈልጉም። ምክንያቱም ስራቸው፣ ክፋታቸው፣ አመጻቸው በሰው ዘር ሁሉ ላይ የሚያፈሱት ልዩ ልዩ የሆነ የክፋት አይነት የሚበላሽባቸው የሚፈርስባቸው ያላቸውን በሰው ላይ የሚያደርሷቸውን ማንኛውንም አይነት ክፉ ነገሮች እንዳይከናወን የሚያደርግ ኃይል በጸሎት ውስጥ ስላለ እንዳንጸልይ በተለያየ ሁኔታ ተግዳሮቶች አሉ። ስለዚህ ሰው በጌታ በኢየሱስ ክርስቶስ አምኖ ከዳነ በኋላ ወደዚህ ወደ ጸሎት ህይወት ልምምድ ውስጥ ሲመጣ መጸለይ እንግዲህ መማር አለብን። ብዙ ጊዜ የምንማረው ግን እንደው ቁጭ ብለን ብቻ ሳይሆን በጸሎት ህይወታቸውን ካዳበሩ ወንድሞችና እህቶች በቤተ ክርስቲያናችን ውስጥ ካሉ ከተለያየ የአገልግሎት ዘርፍ ላይ ካሉ ህይወታቸው ከመሰከርልን ሰዎች በተለይ ልንማረው ይገባል። ከእግዚአብሔር ቃል እንማራለን እና ያ አታካች ነው። መንፈሳዊ ጦርነት አለበት። አንዳንድ ጊዜ ከመንፈሳዊ ጦርነቱ ሳንወጣ ጸሎታችንን ጨርሰን እንነሳለን። አንዳንዶቻችን ደግሞ መጸለያችን እንኳን ምን ያህል ከመንፈስ ቅዱስ ጋር ተገናኝቶ ፍሬያማ የሆነ ውጤት እንዳመጣ ለመንፈሳችን የእግዚአብሔር መንፈስ ሳይመሰክርልን ነው ጸሎታችንን የምናቆመው። ስለዚህ ሳይታክቱ ማለት ባለመታከት ለመጸለይ ሁል ጊዜ የጸናና የማይታክት ማለት የማይሰለች ህይወት እንዲኖረን ያስፈልጋል። ምሳሌውን ሲናገር በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር በጣም የሚያስፈራ ሰው ነው። ይሄ ሰው እግዚአብሔርን አይፈራም፣ ለሰውም ደግሞ ምንም ይሉኝታና እንደው ሀፍረት የሌለው ሰው እንደሆነ መጽሐፍ ቅዱስ ይናገራል። በዛ ከተማ ውስጥ ደግሞ አንዲት መበለት ሴት አለች። ሁል ጊዜ እየመጣች ጉዳዩን ታቀርባለች። ያለባትን ችግርና መከራ የደረሰባትን ግፍ አቅርባ ዳኝነትን ከሱ ትፈልጋለች። እርሱ ደግሞ መጽሐፍ ቅዱስ ሲናገር አያሌ ቀን ማለት ብዙ ቀን ሊያያትም ጉዳዩዋንም ሊመለከትላትም እንዳልፈለገ መጽሐፍ ቅዱስ ሲናገር አያሌ ቀንም አልወደደም። ከዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይህች መበለት ስለምታደክመኝ ሁል ጊዜም እየመጣች እንዳታውከኝ እፈርድላታለሁ። አሁን ነገሯን ሊመለከትላት የፈለገው ከምትፈልገው ፍትህ አንጻር ከደረሰባት በደልና የተለያየ ሁኔታ ታይቶ የሚገባትን ዳኝነት ሳይሆን የእሷ በየጊዜው እዛ ቦታ ላይ የመምጣቷና እሱን
የሷን ፋይል ማየት ካለመፈለጉ የተነሳ እሷንም ማየት ካለመፈለጉ የተነሳ እፈርድላታለሁ አለ። ችግሯን አይቶ አይደለም ግን እየመጣች እንዳታውከኛል። ይሄንን ሚስጥር ጌታ ኢየሱስ ክርስቶስ ሲያስተምረን እንግዲህ አመጸኛው ዳኛ አለው ያለውን ስሙ። ምንም እንኳን እግዚአብሔርን ባልፈራ ሰውንም ባላፈር እየመጣች እንዳታውከኝ ነው እንጂ መፈርድላት ጉዳዩን ተመልክቼ አይደለም፣ ጉዳዩን ፍትህ ያስፈልጋታል ብዬ አይደለም፣ ስለሰለቸችኝ ነው፣ በፊቴ ሁሌ እንዳላያት ነው፣ ፋይሏ እንዲመጣብኝ ስለማልፈልግ ነው፣ እሷንም ስለማልፈልግ ነው ካለ እንኪያስ ይላል። እንግዲያውስ ማለት ነው የብርሃናት አባት የሰማይና የምድር ፈጣሪ ለሚታገሳቸው ምርጦቹ አይፈርድላቸውም ምን ብሎ ይጠይቅና መልሶ ጌታ ኢየሱስ ክርስቶስ እንደዚህ ይላል ፈጥኖ ይፈርድላቸዋል። ማለት ለዚህ ጋር ሊያስተምረን ሊገልጥልን ለደቀ መዛሙርቱም ለኛም የፈለገው ነገር አንድ ነገር ነው። ባለመሰልቸት በጊዜያዊ ሁኔታ ራ በተያዘ እንደው በጊዜያዊ ሞቅታ በሆነ ነገር ውስጥ ሆነ ጸሎት ሳይሆን በትክክለኛ በቀረብንበት አምላክ ፊት እሚዘን የቀረብነውን ነገር አውቀን በመጀመሪያ የቀረብነው በማን ፊት እንደሆነ እሱን ከማወቅ አያችሁ ጸሎት ህገ ደንብ አለው። ዝም ብለን ተነስተን ምንናገረው ነገር ሳይሆን በጸሎት ህገ ደንብ መሰረት እንደ እግዚአብሔር ቃል መጸለይ ያለብን እግዚአብሔር ከህይወታችን በሚፈልገው የህይወት ደረጃ አይነት እግዚአብሔር በሚፈልገን በንጽህና እና ደግሞ በቀንነት በበጎ ህሊናና ዝቅ ብለን እግዚአብሔር በቃሉ እውነት ላይ ባስቀመጠልን መስፈርት መሰረት ካልጸለይን ጸሎታችን ምናልባት ላይሰማ ወይም ደግሞ ከንቱ ሆኖ ሊቀር ይችላል ማለት ነው። ስለዚህ መጽሐፍ ቅዱስ ላይ እስቲ እንደው የጸሎትን ህገ ደንብ ራሳችን ከልምናብራራ ከምንሞክር ከምንዳፈርም የእግዚአብሔር ቃል የሚለውን ነገር ብናስተውል መልካም ነው። በሁለተኛ ዜና ምዕራፍ 7 ቁጥር 13 እና 14 ላይ ስለ ጸሎት ህገ ደንብ ቁልጭ ያለ ነገር እግዚአብሔር ያስተማረን በዛ ቦታ ላይ የተናገረው ነገር አለ። እንደዚህ ይላል ዝናብ እንዳይዘንብ ሰማያትን ብዘጋ ምድሪቱን እንዲበላ አንበጣን ብሰድድ። ማለት ምድሪቱን ማለት ቡቃዮቹን እህሉን ሰብሉን ማለት ነው። እንዲበላ አንበጣን ብሰደው ብልከው ብሰደው። በሶስተኛ ደረጃ ደግሞ እንደዚህ ይላል በህዝቦች ላይ ቸነፈርን ባመጣ ይልና ሶስት ነገሮችን ይናገራል። ሰማይን ብዘጋ ዝናብ እንዳይዘንብ፣ እህልን እንዲያጠፋ አንበጦችን ብሰድ፣ ቸነፈርን በህዝብ ላይ ብለቅ ካለ በኋላ በስሜ የተጠሩት ህዝቤ ይላል ሰውነታቸውን አዋርደው ቢጸልዩ ከክፉ መንገዳቸው ቢመለሱ ፊቴንም ቢፈልጉ የኛን ድርሻ ነው የሚናገረው። የእግዚአብሔር ድርሻ ደግሞ በሰማይ ሆኜ እሰማለሁ ኃጢአታቸውንም ይቅርላለሁ ምድራቸውንም እፈውሳለሁ ይላል። ስለዚህ አሁን እዚህ ጋር ምን መለከተው የጸሎትን ህገ ደንብ ነው ስርዓቱን ነው። እግዚአብሔር የስርዓት አምላክ ነው። ከስርዓቱ ውጪ የምናረገውን ነገር ሁሉ እግዚአብሔር ማየት አይፈልግም። ምክንያቱም ስርዓት ሁሉ ወደ ዓለም የወጣው ከቤተ ክርስቲያን ውስጥ ነው። ከእግዚአብሔር ቤት ውስጥ በቅዱሳን ማህበር ውስጥ ከነበረው እግዚአብሔር ከሰጠው አስተዳደራዊ አካሄድ ውስጥ ነው ወደ ዓለም ስርዓት የወጣው። ስለዚህ ስርዓት ባለው መንገድ በፈሪሃ እግዚአብሔር በቅንነትና ራሳችንን ዝቅ አርገን ካልሆነ የምንጸልየው ጸሎት ከእግዚአብሔር ህገ ደንብ ውጪ ከሆነ ተሰሚነት ላይኖረው ስለሚችል ሲጀምር መጀመሪያ ምን አለ እነኚህን ሶስቱን መቅሰፍቶች ለምን ይልካል? መጀመሪያ እነኚህን ነገሮች እንደው ብንመለከት ጥሩ ይመስለኛል። ለምንድን ነው እሱ እግዚአብሔር ሰማይን የሚዘጋው ዝናብ እንዳይዘንብ? ለምንድን ነው እሱ እግዚአብሔር አንበጣን የሚልከው? ለምንድን ነው ቸነፈርን በዓለም ላይ የሚልከው? ወገኖቼ ሁሉም ነገር ከእግዚአብሔር ዘንድ የሚመጣው የሰው ልጅ ኃጢአት፣ አመጽና ግፍ፣ ጥላቻና
ስበርስ ያለ እግዚአብሔር የሚያሳዝኑ ነገሮች እየሞሉ ይሄዳሉ። እንዴ ነው ኃጢያት ይሞላና ጽዋው ሲሞላ ወደ እግዚአብሔር ሲደርስ የእግዚአብሔርን ቁጣ የመዘርገፍ ከእግዚአብሔር ዘንድ ባህሪ ያለው ኃጢያት። እንዲህ ሆኖ መልካም ነገር ምን ደግሞ በጎነት፣ ቅንነት፣ የዋህነት፣ ቸርነት፣ ፍቅር፣ ለጋስነት፣ መተሳሰብ፣ ገርነት እነኚህ ደግሞ ነገሮች ሲወጡ ወደ ሰማይ የእግዚአብሔርን በረከትና ሰላም ረድኤትን ወደ ምድር የማምጣት ባህሪ ያላቸው። እንግዲህ ቅድም የተናገርኩት ቦታ ላይ ያለው ኃጢያት ሲበዛ፣ አመጽ ሲበዛ፣ በተለይ እርኩሰት ሲበዛ ጽዋይ ሞላል በሰማይ ውስጥ እና እነኚህ ነገሮች ይወጣሉ ይላል እግዚአብሔር። ምንድነው የሚወጡ ነገሮች? ሰማይ ይዘጋል፣ ረሃብ ይመጣል፣ አንበጦች ይመጣሉ፣ ሰብሉንና ለምለሙን ነገር ሁሉ ያጠፋሉ። እንደገና ቸነፈር አሁን ዓለምን ሁሉ ዘግቶ ሁሉንም ወደ ቤት ያስገባው አይነት ነገር ማለት ነው። እንዲህ አይነት ቸነፈር በሽታ ማለት ነው። ሲመጣ ምን አለ? በስሜ የተጠሩት ሕዝቤ እኔን እግዚአብሔር ሕዝቤ ብሎ የሚለው የእግዚአብሔር ሕዝብ የሚጠራበትን ስም ስለያዘ አይደለም፣ የእግዚአብሔርን የእምነት እውነተኛውን ፈለግ የተከተለውን ነው። በብሉይ ኪዳን እስራኤላውያን ሁሉ የአብርሃም ዘር ናቸው። ነገር ግን እግዚአብሔር ሕዝቤ የሚለው ከአብርሃም የተወለደውን ሁሉ አይደለም፣ የአብርሃምን የእምነት ፈለግ የሚከተሉትን ብቻ ነው እንጂ ከአብርሃም የተወለደውን ሁሉ አያውቀውም እግዚአብሔር። ነገር ግን ምንድን ናቸው? እስራኤላውያን ናቸው። እውቅና የላቸውም። ለምን? ለአብርሃም የተሰጠውን የእግዚአብሔርን አምልኮተ እግዚአብሔር ስርዓቱንና ደንቡን ትእዛዙን የማይፈጽሙ ናቸው። ግን የአብርሃም ዘር ናቸው፣ በእግዚአብሔር አይታወቁም። የአብርሃምን የእምነት ፈለግ የተከተሉትን ብቻ በብሉይ ኪዳን ምን ይላቸዋል? የእግዚአብሔር እስራኤሎች። ስለዚህ በዘመናችንም እንደዚህ ነው። በስም አይደለም የምንታወቀው፣ ወይም በምናምንበት ቦታ ላይ ባለንበት አይደለም፣ ከእግዚአብሔር ጋር እንደ ቃሉ እውነት በመኖራችን ነው የምንታወቀው። በስሜ የተጠሩት ሕዝቤ ካለ በኋላ በመጀመሪያ ተመልከቱ፣ ምንም ነገር ሳይል በፊት ሰውነታቸውን ራሳቸውን አዋርደው ይላል። ጸሎት ወደ እግዚአብሔር የመውጫው መንገድ የመጀመሪያው እንግዲህ በሕገ እግዚአብሔር በጸሎት ሕግ ውስጥ ሲናገር የመጀመሪያው ምንድን ነው ማለት ነው? ትሕትና ነው፣ ዝቅ ማለት ነው፣ ራስን በእግዚአብሔር ፊት ማዋረድ ነው። እግዚአብሔር ጸሎትን በመጀመሪያ ማየት የሚፈልገው በትሕትና ራሱን ዝቅ ያደረገውን ሰው እንጂ በፈለገው ሁኔታ ውስጥ ሆኖ የሚጮኸውን ሰው አይሰማም። እግዚአብሔር እንደ እግዚአብሔር ቃል እውነት ከሆነ ራሳችንን በእግዚአብሔር ፊት ዝቅ እንድናደርግ የሚፈልግበት ምክንያት እግዚአብሔር በሁለት ቦታ ላይ የሚገርም ነገር ይናገራል። በትንቢተ ኢሳይያስ ምዕራፍ 57 ላይ አንድ ቃል ይናገራል። የተቀጠቀጠና የተዋረደ መንፈስ ካላቸው ጋር በተቀደሰ ስፍራና በከፍታ አድራለሁ ማለት እነኚህ ዝቅ ያሉ ትሑታን ጋር እግዚአብሔር ምንም አይነት የጸሎት ሕይወት ነው ይኑራቸው። ብዙ ይጸልዩ ጥሩ ነው፣ ጥቂት የሚጸልዩ እግዚአብሔር ይረዳቸዋል። ግን የሚፈልገው የምናነበንበውን የቃላት ክምር ሳይሆን የልባችንን ሰፈር ነው ማየት የሚፈልገው፣ ትሕትናችንን ነው፣ ዝቅ ያለውንና ለእግዚአብሔር የተዋረደውን። ለዚህ ነው ኢየሱስ ክርስቶስ ይህንን ነገር በደንብ አድርጎ በወንጌል ላይ ሲገልጠው፣ ወገኖቼ ሆይ እኔ የዋህ አለ በልቤም ትሑት ነኝና። ትሕትና በአፍ አይደለም፣ በአእምሮም አይደለም፣ በልብ ነው። በልቤም ትሑት ነኝና ከእኔ ተማሩ አለ። ደቀ መዛሙርቱን ወገኖቼ ሆይ ደቀ መዛሙርቱን ሐዋርያቱን አብረውት ሦስት ዓመት ተኩል አብረውት የነበሩትን ትሕትናን እንዲማሩ የፈለገው ከዕለት ተዕለት ሕይወቱ ነበር። አብሯቸው ይበላል፣ ራቅ ብሏቸው አይቆምም፣ ከነሱ መካከል ነው ያለው። ሲያስተምርም በመካከላቸው ነበረ፣ ዝቅ ብሎ። ተመልከቱ ወገኖቼ ሆይ በፊልጵስዩስ ምዕራፍ 2 ከቁጥር 5 ጀምሮ እንደዚህ የሚል ቃል አለ። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ አልቆጠረውም፣ ነገር ግን በምስሉ እንደ ሰው ተገኘ ይላል። የኢየሱስ ክርስቶስን ትሕትና ከሰማየ ሰማያት ወርዶ ቅድስት ድንግል ማርያም ማኅፀን ላይ በመንፈስ ቅዱስ መጸለሉና ሥጋ ለብሶ መወለዱ ብቻ ትሕትናውን ያሳያል።
ፈጣሪ ነው መለኮት ነው ኢየሱስ ክርስቶስ ወደ ምድር ሳይመጣ አምላክ ነው ጌታ ነው ፈጣሪ ነው በምድር ላይ በነበረበት የሥጋ ወራት አምላክ ነው ፈጣሪ ነው ጌታ ነው ካረገ በኋላ ሞትን ድል ነስቶ በኃይል በትንሣኤው ከተነሳ በኋላ አምላክ ነው ጌታ ነው ንጉሥ ነው ይሄ ጌታ ይሄ ንጉሥ ሥጋ ስለለበሰ በሥጋ ወራት በምድር ላይ በነበረበት ጊዜ ትሁት ሆኖ ነበር የሚመላለሰው ትህትና ዋጋ ያስከፍላል ስለዚህ ጻፎችና ፈሪሳውያን በሙሴ ወንበር ላይ የተቀመጡ የዘመኑ የሃይማኖት ሊቃውንት አምላክ ነው ብለው መቀበል አቃታቸው ለምን ትሁት ስለሆነና ዝቅ ስላለ አምላክ ነው ማለት አቃታቸው ትህትና ዋጋ ያስከፍላል ትሁት ሆናችሁ እንደ እግዚአብሔር ቃል ስትመላለሱ ባጠገባችሁ ባሉ ሰዎች ልትናቁ ሰዎች እንደ ሞኝ ሊቆጥሯችሁ እንደ አላዋቂ ሊቆጥሯችሁ ይችላሉ ለምን ዝቅ ስላላችሁ እያወቃችሁ እንደማያውቅ መስላችሁ እየቻላችሁ እንደማትችሉ መስላችሁ ሁሉን ለማገልገልና ለሁሉ ለመታዘዝ ዝቅ ስትሉ ሰዎች ይንቋችኋል ስለዚህ ትህትና ወገኖቼ ሆይ በጣም painful ነው ስለዚህ ነው እነዚህ commentary ላይ አንድ ያየሁት Christ is the supreme example of humility ይላል ኢየሱስ ክርስቶስ የትህትና ምሳሌ ጥጉ ነው መለኮት ሥጋ ለብሶ በመድር ላይ መመላለስን የሚያክል ትህትና ምን አለ እርሱ በእግዚአብሔር መልክ ሲኖር ሳለ ማለት እርሱ እግዚአብሔር ወልድ ሆኖ ሳለ ከእግዚአብሔር አብና ከእግዚአብሔር መንፈስ ቅዱስ ጋር እኩል ምልአተ አካል ያለው ስግደትና አምልኮ የሚቀበል ፈጣሪ ሰውን ከምድር አፈር ያበጀ ሥጋ የለበሰው ትሑት ስለሆነ ነው ከኔ ተማሩ አለ ማንንም መማር ስለማንችል ሥጋ ለብሶ በምድር ላይ መመላለሱ አልፎ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልም መቀማት እንደሚገባ አልቆጠረው ነገር ግን በመስሎ እንደ ሰው ተገኘ ራሱን ባዶ አደረገ ለሞትም ይሆም የመስቀል ሞት እንኳን የታዘዘ ሆነ ለምን በትህትና እስከ መስቀል ሞት የታዘዘ ጌታ አዳኝ መድኃኒት የሆነ ምሳሌያችን እርሱ ልንከተለው የሚገባ ጌታ እርሱ ስለሆነ ልዑል እግዚአብሔር በብሉይ ኪዳን ላይ ምን አለ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ማለት ዝቅ ብለው ዝቅ ብለው ወገኖቼ ሆይ ያለ ትህትና ጸሎት ከንቱ ድካም እንዳይሆን ያስፈራል የልባችንን ሰፈር ያቀዋል እግዚአብሔር ያንደበታችን የጣፈጠ እልፍ ቃላት ጥሩ ነው ልባችን ውስጥ ያን አይነት ትህትናና የተዋረደ ልብ ካለ በትንቢተ ኢሳይያስ ምዕራፍ 66 ላይ እንደዚህ የሚል ቃል አለ እግዚአብሔር ሰማያትን እንደዘረጋ ሰማይ የእጁ ሥራ እንደሆነ ሰማይ ዙፋኔ ነው ምድርም የእግሬ መረገጫ ነው ምን አይነት ቤት ነው የምትሰሩልኝ ካለ በኋላ እንደዚህ ይላል ነገር ግን ወደዚህ ወደ ትሁት መንፈሱ ወደ ተሰበረ በቃሌ ወደሚንቀጠቀጥ ሰው መለከታለሁ ወዴት ታያለ ቢሉት ወደሚጸልይ አይደለም ልቡ ተዋርዶ በእግዚአብሔር ፊት ወዳለ ሰው እመለከታለሁ ዝቅ ወዳለ ወደ ትሁት ወደ ሆነ ሰው እመለከታለሁ ወደዚህ ወደ ትሁት እሺ መንፈሱ ወደ ተሰበረ ቃሌ ወደሚያንቀጠቅጠው ትህትና ማለት ለእግዚአብሔር ቃል በፈርሃ እግዚአብሔር መገዛት ማለት ነው ሌላው ትህትና ማለት እግዚአብሔር በሕይወታችን ሊሰራ የፈለገውን ነገር እንዲፈጽም ዝቅ ብሎ መፍቀድ ማለት ነው። እግዚአብሔር አምላካችን የትህትናን መንፈስ አይጣብን። በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ካለ በኋላ ቢጸልዩ ካለ በኋላ ከክፉ መንገዳቸው ይመለሱ ፊቴንም ቢፈልጉ ቆይ እስቲ ቢጸልዩና ፊቴን ቢፈልጉ መካከል ልዩነት አለ እንዴ? ለምን ተደጋገመ? ቢጸልዩ ካለ በኋላ ሰውነታቸውን አዋርደው ቢጸልዩ ካለ ከክፉ መንገዳቸውን ቢመለሱ እና ፊቴንም ቢፈልጉ ይላል። እንግዲያውስ ከክፋት ሳንመለስ አመጽ ሳንመለስ
ከጥላቻ ሳንመለስ የጸሎት ጋጋታ አይደለም ጥቂት ብንሆንና በሚፈልገው የጸሎት መስፈርት ፊቱን ብንፈልግ እግዚአብሔር ድንቅና ተአምራትን ያደርጋል የጸሎትንም ኃይል መለማመድ እንችላለን አያችሁ ሰውነታቸውን አዋርደው ቢጸልዩ ካለ በኋላ ፊቴንም ቢፈልጉ ለካ የጸሎት ውስጥ ደግሞ ሌላ ጸሎት አለ ያ ጸሎት ምን ይባላል መሰላችሁ የእግዚአብሔርን ፊት መፈለግ ያ ምን አይነት ጸሎት መሰላችሁ የምጥ ጸሎት ነው ያ ጸሎት ብዙ ቃላትም ያለበት አይመስለኝም ብዙ አባቶች ብዙ የእግዚአብሔር ቤተሰቦች የሆናችሁ እናንተ ወገኖቼ ይሄንን ነገር የተለማመዳችሁት ትኖራላችሁ ያስባለሁ ማማጥ እኮ ማለት እኮ ነው ወገኖቼ ሆይ አንድ ምሳሌ ልንገራችሁ በስደት በሱዳን ካርቱም ከ30 አመት በፊት የነበረ ታሪክ ነው ትኖር የነበረች አንድ ወጣት ልጅ አላት ማለት ወጣት ሳይሆን ህፃን ልጅ ነው ያው የ8 የ9 አመት ልጅ ነው እና እሷ በስደት አንድ ቤት ተከራይታ ነው የምትኖረው ልጁ ተጫወተ መጣና ገባና ማዬ ዳቦ አላት ስታይ ምንም ነገር ቤት ውስጥ የለም እሺ አለችውና ትንሽ ጠብቀኝ አለችውና በሩን ዘጋች ከዛ በኋላ ይሄ በጸሎት ውስጥ ያለ ጸሎት ቢጸልዩ ካለ በኋላ ፊቴን ቢፈልጉ ያንን የምጥ ፊቱን የመፈለግ ጸሎት ጀመረች ሳታቋርጥ ለሶስት ሰዓት ፊቱን የመፈለግ ሚስጥር በቋንቋ ከጠዋት እስከ ማታ ብናገረው ማስረዳት አይቻልም ገብተንበት ምን ለማመደው መለኮት ያስቀመጠልን የበረከት ህይወት ነው ማማት ጀመረች ወደ እግዚአብሔር ፊት ጸሎቷ አደረሰ በሯን ከፈተች እና ቁጭ አለች ከዛ በኋላ ሰው መጣ የምትፈልገውን ነገር ሰጣት ሄደች ዳቦ ገዛች ከዛች ቀን በኋላ የሷም የልጇም ታሪክ ተለወጠ በዛው ሰሞን ላይ ተመዝግባ ነበር የስደተኞች ምዝገባ ነበራት ከዛ በኋላ ተጠራች ነገሯ አለቀ ከአውስትራሊያ አልፎ ወደዛ ኒውዚላንድ የሚባል አገር አለ ዋና ከተማ ዌሊንግተን ይባላል ኦክላንድ የሚባል ደግሞ ትልቅ ከተማ አለ ያ ልጅ ኦክላንድ ዩኒቨርሲቲ ውስጥ ሲማር እሷ የቤተክርስቲያን ሽማግሌ ሆና ለአገልግሎት እዛ ሄጄ ከ9 ዓመት በፊት የሰማሁት ታሪክ ነው የምነግራችሁ ጸሎት የምጥ ጸሎት አለ ጸሎትን ኃይል አባቶቻችን ተለማምደውት ተአምራትን አድርገዋል ይሄንን ኃይል ምን ለማበድን ህገ ደንብ ደግሞ በእግዚአብሔር ቃል እውነት ላይ አለ ፊቴን ቢፈልጉ ካለ በኋላ ከክፉ መንገዳቸው ቢመለሱ በክፋት የታጀለ ጸሎት ረስተነው እንኳን ቢሆን እግዚአብሔር ፊት አይቀርብም ስለዚህ ከህገ ደንቡ ውጭ የሆነ ጸሎት ምንም ነገር አያረግም እግዚአብሔር አምላካችን ይስማን ወገኖቼ ሆይ ሊረዳን እግዚአብሔር ሊያስረዳን እግዚአብሔር ሊሰማን ይፈልጋል ለዚህ ቆኑ ጸልዩ የሚለው እኮ እግዚአብሔር ሊሰማን ስለሚፈልግ ነው አባቶቻችን ጸለዩ እና አብርሃም ጸለዩ ተአምራትን እና ሙሴ እና ኤልያስ በብሉይ ኪዳን በአዲስ ኪዳን የመጀመሪያው ቤተክርስቲያን ለምንብዷ ጸሎት ነበር ዞር ብሎ መጸለይ ዘመኑ እንደዛ ነው ወደ ጓዳ ያስገባን ለጸሎት ነው ወገኖቼ ሆይ እግዚአብሔር የጸሎትን መንፈስ ያፍስስልን አሜን የጸሎት የልመና የምልጃን መንፈስ ያፍስስልን በጸሎት ውስጥ ያለውን ኃይል እንድንለማመድ እግዚአብሔር ይርዳን በትህትና እንድንጸልይ ከክፉ መንገድ ተመልሰን እንድንጸልይ እግዚአብሔር እንደሚፈልገው አይነት ቃሉ እንደሚመክረን አይነት ጸሎት እንድንጸልይ እግዚአብሔር ሁላችንንም ይርዳን በአብ በወልድ በመንፈስ ቅዱስ አንድ አምላክ አሜን